እሺ እንዴት ናችሁ? እንኳን ወደ ራፍል ቴክ በሰላም መጣችሁ እያልኩኝ አዲስ የሆናችሁ ሰብስክራይብ እያረጋችሁ ኮሜንት፣ ሼር፣ ላይክ እንድታረጉ እንደተለመደው በትህትና ጠይቃለሁ። አውቃለሁ ትንሽ ጠፈት ብያለሁ። ዛሬ በአዲስ ቪዲዮ ሪቪው እሰጣለሁ ማለት ነው። ከትላንት ወዲያ ሳምሰንግ አዲስ ስልክ ላውንች አድርጎ ነበረ ፌብሩዋሪ 9 ወይም ፌብሩዋሪ 9። ይሄም ጋላክሲ ሳምሰንግ S22 Ultra ነው። አክቹሊ ሶስት ስልክ ነው ላውንች ያደረገው S22፣ S22 Plus እና S22 Ultra ማለት ነው። ዛሬ አጠር ያለሽ ሪቪው ነው የምሰጠው ማለት ነው በS22 Ultra ላይ ማለት ነው። ሁለቱ ግን ይሄን ያህል ዲፍረንስ የላቸውም። ይሄኛው ነው በደንብ አፕዴት አድርገው ላውንች ያደረጉት ማለት ነው S22 Ultraውን። ከኔትወርክ እንደተለመደው ከኔትወርክ ብጀምር ማክሲመም እስከ 5G ከ2G ጀምሮ እስከ 5G ያለው ቦዲው ወይ ደግሞ ይሄ የስልኩ ሼፕ እና ክብደቱ 229 ግራም ቱ ቢ ኤግዛክት 230 ግራም ነው። የስልኩ የፊት ለፊተኛው ከቨር ወይም ቢልድ ፍሮንቷ ጎሬላ ግላስ ነው ማለት ነው። በጣም ጠንካራ ነው። እንግዲህ ሳምሰንግ ማርኬት ላይ ፍላግሺፕ ከሚባሉ ስልኮች ውስጥ ጋላክሲ አንዱ ነው እና የፊት ለፊት ግላሱ ወይም ፍሮንት ግላሱ ጎሬላ ግላስ ነው። በጣም ጠንካራ ነው። ከበፊተኛው ኬስ 21 ኡልትራው በደንብ ተሻሽሎ ነው የመጣው ማለት ነው። ወደ ዲስፕሌዩ ስመጣላችሁ ደግሞ አሞልድ 2x ታይፕ ይባላል ማለት ነው። ያ ማለት ዲስፕሌው አሞልድ ነው ማለት ነው። ሪፍሬሽ ሬቱ ደግሞ 120 ሄርዝ ነው ማለት ነው። HDR 10 ፕላስ ነው። ኔትሱ ደግሞ 1750 አክቹሊ ኔትሱ ፒክ ላይ ሲሆን 1750 ነው። የበፊተኛው ግን 1500 ነበር ማለት ነው። ወይስ 21 አትሊስት ወደ 250 ኔትስ ጨምሯል ማለት ነው። ያ ማለት በጨለማ ወይም ደግሞ በጣም ብርሃን ባለበት ሲቹዌሽን ዲስፕሌይ ወይም ስክሪኑ በጣም ብራይት የሆነ ኮንትራስት ሬሽዮ አለው ማለት ነው። ሪዞሉሽኑ ደግሞ 1440 በ3088 ፒክሰል ነው ማለት ነው። ይሄ ማለት በጣም አሪፍ ነው። ይሄን አባስተን ሪዞሉሽኑን ማግኘት እንችላለን። ግን ራፍሊ 1440 በ3088 ፒክሰል ነው። ዴንሲቲው ደግሞ 550 ፒፒአይ ወይም ደግሞ 550 ፒክሰል ፐር ኢንች ነው ማለት ነው። ሜሞሪው ደግሞ አክቹሊ ሜሞሪ የለውም። S21ም ሜሞሪ የለውም ወይም ካርድ ስሎት የለውም። ሶሪ ካርድ ስሎት አይቀበልም። ኢንተርናል ሜሞሪው ደግሞ ቤዙ ከ128 ጊጋ ቢትስ እስከ 1 ቴራ ባይት ማለት ነው። ያ ማለት 128 ጊጋ ቢትስ፣ 256 ጊጋ ቢትስ፣ 512 ጊጋ ቢትስ ከዛ የመጨረሻኛው 1 ቴራ ባይት ማለት ነው። ራሙ ደግሞ 8 እስከ 12 ጊጋ ቢትስ ነው ማለት ነው። ሜን ካሜራው ደግሞ ዋና ካሜራው አክቹሊ የሳምሰንግ 22 ኡልትራው 4 ካሜራ ነው ያለው ከኋላው ማለት ነው። ባኩ የመጀመሪያው ዋናው 108 ሜጋ ፒክስል ነው። ሁለተኛው 10 ሜጋ ፒክስል፣ ሶስተኛው እንዲሁ 10 ሜጋ ፒክስል እና የመጨረሻው 12 ሜጋ ፒክስል ነው። እንግዲህ ካሜራ የየራሱ ስራ ነው ያለው ማለት ነው። ዋይት ሌንስ አለ፣ ማክሮ አለ፣ የተለያየ የራሳቸው የሆነ ፈንክሽናሊቲ ነው ያላቸው ማለት ነው። ወደ ቪዲዮ ስንሄድ ደግሞ 8K ወይም 8K በ24 ፍሬም ፐር ሰከንድ መቅረጽ ይችላል ማለት ይሄ ማክሲመም የመቅረጽ ችሎታው ነው ማለት ነው፣ ቪዲዮ የኋላው ማለት ነው። ቀጣይ ደግሞ 4K በ30 እና በ60 ፍሬም ፐር ሰከንድ መቅረጽ ይችላል ማለት ነው። እንደገና 1080p ወይም 1080 ፒክስል በ30 በ60 በ240 ፍሬም ፐር ሰከንድ መቅረጽ ይችላል ማለት ነው። እንግዲህ አሁን ኳሊቲው በጣም ሲጨምር ፍሬም ፐር ሰከንዱ እየቀነሰ ነው የሚመጣው ማለት ነው። አሁን ለምሳሌ ይሄንን ማክሲመም ስናየው 8K በ24 ፍሬም ፐር ሰከንድ ነው ዝቅ እያለ አሁን ቅድም እንደነገርኳችሁ 1080 ፒክስሉ ደግሞ እስከ 30 60 240 ፍሬም ፐር ሰከንድ መቅረጽ ይችላል። የመጨረሻው ደግሞ 720p ወይም 720 ፒክስል በ960 ፍሬም ፐር ሰከንድ ነው። ይሄ ማለት ፍሬም ፐር ሰከንዷ ከፍ ባለ ቁጥር ቪዲዮ ወደ ስሎ ሞሽን እየተጠጋ ይመጣል ማለት ነው። የ960 ፍሬም ፐር ሰከንድ ማለት ሱፐር ስሎ ሞሽን ነው ማለት ነው። ወደ ሰልፊ ካሜራው ደግሞ ወደ ፊት ለፊት ካሜራ ስንመጣ የፊት ለፊቱ ካሜራ በጣም በሚያስገርማችሁ ሁኔታ 40 ሜጋ ፒክስል ነው። ከን ኢማጂን
የሌሎች ስልክ እንኳን የኋላ ካሜራቸው 40 ሜጋ ፒክስል አይደለም ራፍሊ ስፒኪንግ ማለት ነው። ይሄ የሳምሰንግ 22 ኡልትራ ወይም ሳምሰንግ S22 ኡልትራ 40 ሜጋ ፒክስል ነው ማለት ነው። ቪዲዮ ደግሞ ቪዲዮ መቅረጽ የሚችለው የፊት ለፊተኛው ካሜራ 4K በ30 እና በ60 ፍሬም ፐር ሰከንድ 1080p ወይም ደግሞ 1080 ፒክስል በ30 ፍሬም ፐር ሰከንድ መቅረጽ ይችላል። አክቹሊ ይሄ በጣም ለቲክቶክ እና እንደዚህ ለሶሻል ሚዲያ ኮንተንት በጣም ጥርት ያለ ቪዲዮ መቅረጽ እንችላለን በሰልፊው ካሜራ ማለት ነው። ወደ ባትሪው ስመጣ ደግሞ ባትሪው ላየን 5000 ሚሊየን አምፔር ካፓሲቲ ያለው ማለት ነው። ከበፊቱ ተሻሽሎ ነው የመጣው ማለት ነው የባትሪው ካፓሲቲ። ኮለር ደግሞ 7 አይነት ኮለር ነው ያለው። የመጀመሪያው ፋንተም ብላክ፣ ዋይት፣ በርገንዲ፣ ግሪን፣ ግራፋይት፣ ሬድ እና የመጨረሻው ስካይ ብሉ። እነዚህ 7 ከለሮች ናቸው ማለት ነው አሁን ይዞ የመጣው የሳምሰንግ ጋላክሲ S22 ኡልትራ ማለት ነው። መጨረሻ ላይ ደግሞ እንግዲህ ሁላችንም ኤክስፔክት እንደምናደርገው ዋጋው ስንት ነው ማለት ነው። ዋጋው አሁን ያወጡት ዋጋ ይሄ የS22 ኡልትራው $1199 ነው። ያ ማለት ወደ ብር ስንቀይረው ከ70,000 እስከ 75,000 ብር ሬንጅ ውስጥ ይኖራል ማለት ነው። እንግዲህ ይሄን ስላችሁ የሜሞሪውን የኢንተርናል ሜሞሪውን ራሙን ኮንሲስት አያደርግም ማለት ነው። እንግዲህ እየጨመረ ሲሄድ የራሱ ቫሊዩ አለ ማለት ነው። እዚህ ላይ የምትጨምሩት ግን ይሄ ቤዝ ፕራይሱ ከ70,000 እስከ 75,000 ነው ማለት ነው። እንግዲህ ዛሬው ሪቪው ይሄን ይመስላል። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ።